እስካሁን ድረስ ምንም ውሃም የለም መብራትም የለም ስራም የለም ቆመን ያለነ ሁላችንም መብራትም የለም ውሃም ይኸው 15 ቀናችን ያጣን የጣና ውሃ ምንጠጣ ብዙ ተጽዕኖ ነው የሚያመጣው የደልጊ ከተማ ነዋሪዎች ናቸው በከተማዋ ከአንድ ወር በላይ የተቋረጠባቸው መብራት በምሬት የገለጹት የመብራት መቋረጡ ኤሌክትሪክን ለቤት ውስጥ ፍጆታ ከሚጠቀሙት ጀምሮ እንጀራቸው በመብራት ላይ እየተንጠለጠለ የከተማ ነዋሪዎችን አማሯል አቶ ቻላቸው አቸነፍ በጋራጅ ስራ ነበር የተሰማራው ወጣት አሌ ደረጀና ጓደኞቹ ደግሞ ከመንግስት በወሰዱት ብድር ተደራጅተው በጣውላ ስራ ላይ ነበር የተሰማሩት እንደምታዩት ይኸው መብራት የለም ቆመን ያለ ነው ጋራጁም ሁሉም ነገር ተዘግቶ ነው ያለው እዚህ በር አካባቢ የሚቆሙ መኪኖች ነበሩ አሁን የለም እንደምታዩት መብራት ስለሌለ ማለት ነው ስለዚህ ስራ መስራት አልቻልንም በጥቅሉ አይደለም ስራ ሊሰራ አሁን ምን በላው ሁሉ እያጣን ያለነው ወፍጮ ቤቶች ሁሉ ቆመው ነው ያሉት እኛ ተበድረን ነው እየሰራን ያለነው ተበድረን ምንሰራበትን ግን ብር እየበላ ነው ያለነው በጣም ተቸግረን ማለት ነው አሁን በዚህ አመት ላይ በባለፈው መስከረም አካባቢ ወደ 2 ወር ተቋርጧል በትራንስፎርመር መቃጠል ምክንያት ማለት ነው በዛ ሰዓት መስራት አልቻልንም አሁን ደግሞ ከፋሲካ ወዲህ ምንም መብራት እናንዲየው መልኩንም አይተነው ማናቅ ማለት ነው እና ወይዘሮ አደባባይ ሸርፍ ደግሞ በኃይል ጦት ምክንያት በተቋረጠው ቧንቧ አገልግሎት በከተማው ብቸኛ አማራጭ ሆነው የእጅ ፓምፕ ቧንቧ ለማግኘት ማልደወረፋ እንዲያዙ ገልጸውልናል እኛ በቦታው ስንደርስ 8 ሰዓት ነበር ወይዘሮ አደባባይ ግን ወረፋ አልደረሳቸውም 12 ሰዓት ጧት መጣን ይሄው ደሞ ተመልሼ ሄጄም ሳይምብርቼ መጣሁ አሁን ይሄው አልመጣም ገና 8 ሰዓት ሆኗል ሰንደሳ ለገኝንም ሆነ ኗሮቹ የከተማው መስመር ዝርጋታ ጥራት የጎደለው የተተከሉ ትራንስፎርመሮች በተደጋጋሚ የሚቃጠሉ እንደዚሁም ኤሌክትሪክ የመሸከም አቅማቸው ከከተማው ፍላጎት ያነሰ መሆኑን ገልጿል የወረዳ ኤሌክትሪክ አገልግሎት ጽፈት ቤት ኃላፊ አቶ መንግስቱ አበበም የኗሮቹን ሐሳብ ያምኑበታል ከዚህ በተጨማሪም የማስተላለፊያ ምሰሶዎች ችግር ያለባቸው ናቸው ጽፈት ቤታቸውም የሰው ኃይል እጥረት ስላለበት ችግሩ ከአቅማችን በላይ ነው ብሏል አቶ መንግስቱ ከተማው ያለው የዝግተኛ መስመር በጣም ያረጀ ፖሉም ሊወድቅ የተቃረበ ነው ይሄን ለመስራት በእኛ አቅም የሆነ ነገር አለ ፖሉ መቀየር አለበት ኬብሉም ራሱን የቻለ በቂ ኃይል የሚያስተላልፍ ኬብል አይደለም ሲጀመርና እሱም መቀየር እንዳለበት አሳውቀናል ቀድመን ደብዳቤ ጽፈናል እሱን በጀት ጠይቃል ፖል ማቴሪያል ስለሚጠይቅ ወደፊት ይፈታል ነው የሚባለው እኛ ግን በቻልነው አቅም ሁለት ወረዳ ነው ያዝነውኛ አለፋና ጣቁሳን የቴክኒክ ባለሙያ ችግር አለ ባለው ሰው ችግሮችን ለፍታ ጥረት እያደረግን ነው ግን ያለን የሰው ኃይል ህብረተሰቡን ፍላጎት ሊያረካም ይችል አይደለም አቅማችን በላይ ነው ችግሩን ለኢትዮጵያ ኤሌክትሪክ ኃይል የአማራ ክልል ቅርንጫፍ ቢያሳውቁም ፈጣን ምላሽ አለመገኘቱን አቶ መንግስቱ ተናግሯል ሶስት ወረዳን ስለያዘ መስመሩ በእኛ ብቻ ሊፈታ አልቻለም ይህንን ለሚመለከተው አካል ለኃላፊዎች አሳውቀናል በቅርብ ጊዜ ቡድን ይመጣል ነው የሚባለው እስካሁን ነው የደረሰ የለም እኛም ይህንን ታዘብን በከተማው ኤሌክትሪክ መስመሮች በእጅ በሚነኩበት ርቀት ረግቧል የኤሌክትሪክ ማስተላለፊያ ምሰሶዎች ዘመዋል ወረዳውም መብራት ሲጠፋ ውሃ እንዳይቋረጥ የሚያስችል አማራጭ ጄኔሬተር እንደሌለው ታዝበናል ለአማራ ቴሌቪዥን ዘገባ ወንዳጥር መኮንን ደልጊ ከተማ